አስደውዬ ስጠይቀው ልጁን ወዳታለሁ ልጁን ካላገኘሁት አለቆም ነው የሚለው ዘጠኝ ነኛ ክፍል ግማሽ ሲሚስተር እንደተፈተነች ይሄ ነው ወየኔ ውጤት ብላ ቀዳደደችው የማን ሶኒ እኔ የራሱት ሁሉ ማየም ሆነ አለብኝ መበበጥ አለብኝ ከዛ በኋላ በመለስ አልቻለችም ልጅ እየደከመ ይመጣ አሁን እቺ ልጅ የት ያት እሞታለሁ የሚለው ነው ድንገት ቁጭ ብላ ላያት ነገር ገብቷት የተከዘች ነው የምትመስለው መሬት እየጫረች በለሆሳሳ ታወራለች ድንገት ብድግ ብላ ሀጣቢ መልውጅ ነይ ነይ ታይልየኝ ነይ ቁጡ ነች አዛውንት ሆኑ እናትና አባቷ ተይ ቁጭ በይ ሲሏት ደግሞ መለስ ትላለች ይህቺ ቀይና መልከ መልካም ጸጉሯ ከመከም ሆነ ደምግባት ያላት ወጣት ራሂል መንግስታብ ነው የምትባለው ለቤተሰቧ ብቸኛ ልጅ ነች ህይወት በዚህ ጎጆ በተሰኘው መሰናዷችን በዚች ደሳሳ ጎጆ ያዛውንቶቹ ተስፋ ተይዞባቸው አንድ ልጃቸው በጤና ማጣት ከቤት ውላባቸው የጤናዋ ሁኔታን ደግሞ እንዲህ ነው ለማለት ተቸግረው እጀሰብ ነው ለማለት ተገደዋል ወሏ ከደፍተር ጋር ነው ጎበዝ ነች ኡ እንዴት ያለ ተማሪ ነበር መሰለኝ ህፃን ልጅ ሆና ለነክስ ለቤተ ክርስቲያን ሄድ ስንበል ትምህርት የሰነበለ ነው ሌላ ልጅ ዝም ብሎ ደስ ብሎ ይሄዳል እሷ ትምህርት አላቋረጠም ያለ የምትሄድ ነበር ጎበዝ ነበር ሶስተኛ አራተኛ ከስድስተኛ በታች የማን ሶኒ እኔ የራሱት ሁሉ ማየም ሆነ አለብኝ መበበጥ አለብኝ ምን ሰራሁኝ እኔ የራሱት ሁሉ ማየም ሆኜ በየሰው በየቀብር ድሃር እስኪ የራሱት ማየም ሆነ አለብኝ ኬት ነው መጣጡ ከማን ነው ከማን ነው ስራው እንግዲህ አይቶ አይቶ ግን አይ በቀለም ትምህርቷ ጎበዝ ነበረች የተባለችው ራሂል ምን ገጥሟት ይሆን እሚለውን ከደጃፋቸው ሆነው አጫውተውናል በአጋጣሚ 8ኛ ክፍል ስትፈተንብኝ ትንሽ የመጨናነቅ አመጣሽ ስትጨናነቅ እንዴ ምንድነው ሁሉም ሲያቀተኝ እኔ እንግሊዘኛ እንኳን ያቀተኝም ነበር እንዴት እንግሊዘኛ ያቀተኛል ይያለች በቃ ብስጭት ትላለች እንደምን መቸም ተፈተነች አለፈች ከ8 ወደ 9 ተዘዋወረች 9ኛ ክፍል ግማሽ ሲሚስተር እንደተፈተነች ይሄ ነው ወየኔ ውጤት ብላ ቀዳደደችው እንትኗል ጎበዝ ተማሪ ነበረች አዎ ጎበዝ ናት ጨዋ ጎበዝ የተመሰገነላት ነበረች ከአንድ እስከ 3 ነበር ውጤቷ ዝቅ ሲል ነው እንግዲህ አልመጣጠንላት አለ ጭንቅላቷ እንግዲህ ችግር ሲያመጣ ስትበሳጫጭ ጊዜ እንደ ዱሮ አልሆንላት አለ ይሄ ነው እንደ እኔ ውጤት አለች ግማሽ ሲሚስተር እንደተማረች ወረቀቱን ቅድድድ አድርጋ በቃ ከዛ ወዲያ ቁጭ አለች ቤቷ እኔም በየጸበሉ ነው ጊዜ የለኝም በየጸበሉ ሲሄድ ግን አንድ መፍቼ የለውም ለረጅም ጊዜ ነው ስንት አመት ሆናት እንደዚህ ከሆነች እንዴ 15 አመት 16 ይሆናል አረ ወደ 16 ይሆናል ህክምና መኩራ ነበር እሺ እዛ የተወሰነ ጊዜ ህክምና አደረገች እና ባሰባት ሁለተኛ ጨጓራ ያለች ትንሽ እንዳሁን አልተሸነፈች በዛ ሰዓት እና ምንም ለውጥ ስለሌለው ተውኩት ይባሰባት እናቷ ወይዘሮ አጸደ በድሜ ማምሻዬ ያገኘኋት ብቸኛ ልጄ ነች ይላሉ አንድ ልጄ ናት በስተርጅና ያገኘኋት መጦሪያዬ ነበር ሐሳቤ ግን እንግዲህ እግዚአብሔር ሐሳቤ ይበልጣል እንግዲህ ይኸው እንዲሆነችብኝ አባቷም አቶ መንግስታብ ጧሪ ቀባሪ ደጋፊ ያልኳት ልጄ በክፉ ሰዎች ታስራ ከቤት ከዋለች አመታት ተቆጠሩ ሲሉ በቁጭትና በእንባ ተሞልተው ይናገራሉ አእምሮ ሳይሆን የሰው እጅ ነው ያለባት መጽሐፍ ወስደው ነው እንደዛ ያደረጓት ትምህርት ቤት መጽሐፍ ወሰዱባትና በዛ ነው መነሸው መጽሐፍ ይወሰድብኝ ብላ ማልቀስ ጀመረች ከዛ በኋላ በመለስ አልቻለችም ልጅ
አባቢ መልውጅ ሀታቢ የክብን ሀፊ የክብለ ሀሳ እና ተንኮለኛ ነው ያገኛል ልጅ አምሮ ቢታይ ደግ ነው ያፈጅ አረኒየም ሀዳ ዲል ያረሳ የስራቸው ይስጣቸው ጎበዝ ተማሪ ነበረች መካሪ ነበረች ለኔ ገና ባፍላነቷ ባስራዎቹ እድሜ ሳለች የስምንተኛ ክፍል ተማሪ ሆና ገጠማት ባሉት እክል ከተመህርቷ ርቃ ከድሜ ኩዮቿ ሸሽታ በዚች ደሳሳ ጎጆ ውሉና አዳሯን አድርጋለች። ራሂል ስለሆነችው ለመናገር እንዲህ ነው ለማለት ያለችበት የጤና ሁኔታ አይፈቅድላትም። የጀሰብ ነው ብላችሁ ነው የምታስቡት? ያው በግልጽ እኮ ነው ስልክ እየደወል የሚፈክርብኝ። ስልክ እየደወል እኮ ነው የሚዙትብኝ። ምን ይሉታል? ምንም ታመጣው ነገር የለም መንፈስ ነው የምንልክብህ ነው የሚሉኝ። በስነ ስርዓት ስልክ እየተደወለ ፖሊስ ጣቢያ ሄጄው ብዙ አመርክቻ ያለው ስልክ ቁጥሩ ምንም እርዳታ አላገኘሁም። በሌላ ሰው በእነሱ ቋንቋ እዚህ ወላይታ ናቸው የሚናገሩት በእነሱ ቋንቋ የሚናገር ሰው ደውዬ አስደውዬ ስጠይቀው ልጁን ወዳታለሁ ልጁን ካላገኘሁት አለቀውም ነው የሚል አለኝ በእነሱ ቋንቋ። የእርሶ ልጅ ለየችን ስላፈቀርኳት ነው እንደዚህ ያረካት ሚለው ስለምወዳት ነው አሁን አለቀው ለኔ ነው የምዝትብኝ። ያውቁ ነበር ደና በነበረች ሰዓት እኮ በግልጽ አልተነገረም። በስውር በድብቅ ነው የሚያደርጉት እነሱ። እነሱ ዝም ብለው ለእንትን ነው የፈለጓት እንጂ እኮ ለቁም ነገር አይደለም የፈለጓት። በጣም ከባድ ነው 15 አመት ልጅን ማስታመም። በጣም ለልጅ መፍትሄ አለማግኘት በጣም በጣም በእኔ የማይደንቀው ጸበልተኛ የለም በእኔ የማይገርመው የለም የማይሰለች እናት ብሎ የማያዝንም የለም በእውነቱ። እናቷም ሆኑ አባቷ ደጋፊ በሚሹበት በዚህ ወቅት እሷን ጠባቂና አስተማሚ መሆናቸው ልብ ይሰብራል። በስስት የሚያዩት እናቷ ክፉ እንዳይገጥማት በማሰብ ካይናቸው እንድትርቅ አይፈልጉም ነበር። በትምህርት ጊዜ በቀን አራቴ ያመላልሷት እንደነበር መለስ ብለው ያስታውሳሉ። እስከ 7ኛ ክፍል እጃት እየሄድኩኝ ትምህርት ቤት እየተመላለስኩ ነበር። ግን እኔ ከምንም አላደንኳትም። እኔ ምንም አውቀው ነገር ነው። አረ የሚገርምሽ ነገር በቀን አራቴ ነበር እንጂ ለምሳ መጣታለሁ መልሳታለሁ ምና ግን ምንም ማቀው ነገር የለኝም። ይሁንና ግን የኔ ጥበቃ ከምንም አላዳናትም ሲሉም ይቆጫሉ። እስከ 7ኛ እያመላለስኳት ስለሚሳሱላት አዎ ከዚህ ላልዘል አሁንም እጄም ሄድ ለትምህርት ቤትም እጄም ሄድ ሁሉም እኩል ሆነብኝ። አሁን ይሄንን የሚመለከት በምን እንዲያግዛችሁ ትፈልጋላችሁ? ሊያግዙን የምንፈልገው እኛ እግዚአብሔር ጋር ነን ያለ ነው። በየገዳም ሄዳለን እንሄዳለን እሷም ትሄዳለች እኔም ሄዳለሁ። እዛ ለመሄድ እንኳን የትራንስፖርት የአንዳንድ መንቀሳቀሻ ገንዘብ ያስፈልገኛል። ያ ያሁሉ ችግር አለብኝ። እኔ ራሴ እያመመኝ ነው። አሁን በጣም እየተሸነፍኩ ነው። ድሮ ሰርቼ ላይታች ብዬ እንትን ነበር። አሁን ግን ስራ እንኳን ቢገኝ መስራቱ ላይ ታች መውጣቱ የህንጻ ስራ ነው። ስራ አልቻልኩም እየደከመ ይመጣ። አሁን እቺ ልጅ የት ጥያት እሞታለሁ የሚለው ነው። እና በተቻላችሁ በጠር ኢትዮጵያውያን የሆኑ ወገኖች የአቅማቸው ያህል ቢረዱኝ እግዚአብሔር መድኃኔዓለም ይወደዋል። እና ሌላ ምን ያደርጉልኛል? ያለውን እንካ በዚህ ተንቀሳቀስ እንካ በዚህ እንዲሁን ካሉኝ እሷ አላስታምማለሁ። በየገዳም ሄዳለሁ፣ በየጸበል ያላል በሱ ኃይል ነው ያለሁት። እና ይሄ እንዲረዱኝ ነው የምፈልገው። ሌላ ምን ያደርጉልኛል? ለሽ እኔም ያው መንገዱ እስከ መቼ ድረስ በዚህ እድሜ ከእለታት እለታት እየደከመኝ ነው የሚሄደው። ሌላ ይህ ያለኝ የምለው ዘመድ የለኝም። በቃኛው ሶስታችን ታዛቢ የሌለን ማለት እንግዲህ እኛም እየደከመን ነው። እንግዲህ እሷም እንዲህ እየሆነች ነው። ምንድን ነው መጨረሻችን ነው አባባሌ። ምንድን ነው የምትሆነው? እኛ እስካለን ድረስ እኔ እስካለው ድረስ
جات يدالو جات متالو مثل سو نواري ادلى كرا يونيون سو شب ما مسكين شكراتين انشلو ستنادل انديتن دمي عرقات لجوتشاتشون تمتاو نانسون بيو لجوتشاتشون يبارك اللاتشو وطاتوشناتشو ياسو بذي درسو بونات يتواركو سوشناتشو كرايونم بيهون بمتانو لنفساتشو بلونو انجي ميانورون يهونو كراين يام منشلو عينات هاللم تسامو تالاتشو زيابير النسو የነፍስ ዋጋ ያርግላቸው ነው ምለው እነሱን ማመሰግናለሁ እና እናንተም እንግዲህ ያው እንደምታዩን ነው ተመልከቱን ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል ሰብስክራይብ በማድረግ ቤተሰብ ይሁኑ የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል መልእክቷን ይጫኑ ውዴታውን ለመግለጽ ላይክ ሐሳቡን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጉ አብራችሁን ስለምትሆኑ ከልብ እናመሰግናለን ሸገር ኢንፎ ታማኝ መረጃ ምንጭ